ሰላም ጤና ይስጥልኝ የስካይ ቋንቋ ቲቪ ቤተሰቦች እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 49 ይዤላችሁ ቀርቤያለሁ። ዛሬ የምናየው ኮመን እንግሊዝ ፍሬዝስ ይሆናል። ይሄ ፍሬዝ ማለት ሀረግ ማለት ነው። በየቀኑ የምንጠቀምባቸው የእንግሊዝኛ ሀረጎች ወይም ፍሬዞች አሉ። ከነዛ ውስጥ ዛሬ 10ን ይዤላችሁ ቀርቤያለሁ፣ እንደሚከተለው አቀርበዋለሁ። የመጀመሪያው ኤክስኪውዝ ሚ ይቅርታ ማለት ነው። ይሄንን በየቀኑ ብዙ ጊዜ ልንጠቀመው እንችላለን ማለት ነው። ኤክስኪውዝ ሚ ብለን የምንፈልገው ነገር ከዛ ጥያቄ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል፣ መቀጠል እንችላለን ማለት ነው። ኤክስኪውዝ ሚ ማለት ይቅርታ ማለት ነው። ሌላው ደግሞ ሃይ፣ ይሄ ደግሞ ሰላም፣ ሁለት ፊደል ነች፣ ጥር ያለች ነች። ሃይ ብለን ማለፍ እንችላለን ማለት ሰላም ማለት ነው። አም ሶሪ፣ እዚህ ጋር ደግሞ አም ሶሪ አዝናለሁ ማለት ነው። አዝናለሁ አም ሶሪ። አንዳንድ ጊዜ ሰዎች ሶሪም ይላሉ ማለት ሳይጨምሩም ችግር አም ሶሪ ብንልም ሶሪ ብንልም መልእክቱ አንድ ነው ማለት ነው። ስለዚህ አም ሶሪ ወይም ደግሞ ባጭሩ ሶሪ ብንልም ግን አም ሶሪ ብንል የተሻለ ነው የሚሆነው። አም ሶሪ ምክንያቱም ያ ይቅርታ የምንጠይቀው የሆነ እኛ የምንነግረው ሰውዬ የምንናገረው ሰውዬ ሞር ኮምፎርቴብል ይሆናል ማለት ነው። አም ሶሪ ሶሪ ከምን አም ሶሪ ብንል ማለት ነው። ስለዚህ አም ሶሪ ሪኮመንድ አደርጋለሁ። ታንክ ዩ እዚህ ጋር ደግሞ አመሰግናለሁ ማለት ነው። ከዛ በጣም የምንቀርበው ሰውን ከሆነ ደግሞ ታንክስ ታንክስ እንላለን ማለት ታንክስ ማለት ያው አመሰግናለሁ ማለት ነው። በጣም ለምንቀርበው ደግሞ በጣም አመሰግናለሁ ማለት ከፈለግ ደግሞ ታንክ ዩ ቨሪ ማች ታንክ ዩ ሶ ማች እንላለን ማለት ነው። ይሄንም ይሄኛው ታንክ ዩ ለጊዜው ካወቅ በቂ ነው ማለት ነው። ናይስ ቱ ሚት ዩ ይሄ ደግሞ ስላገኘው ወይም ደግሞ ስላወቅኩ ደስ ብሎኛል ማለት ነው። ናይስ ቱ ሚት ዩ ናይስ ቱ ሚት ዩ ስላገኘሁህ ወይም ስላገኘሁሽ ወይም ስላወቅኩህ ወይም ማለት ስለተገናኘን ስላወቅኩህ ደስ ብሎኛል ወይም ስላወቅኩሽ ደስ ብሎኛል ይሆናል ማለት ነው። ናይስ ቱ ሚት ዩ ማለት ዌር አር ዩ ፍሮም ይሄኛው ደግሞ ዌር አር ዩ ፍሮም ይሄ ደግሞ ከየት ነው የመጣኸው ነው። በውስጥ አዋቂነት ጥያቄው ምንድነው? አገር የት ነው ይሆናል ማለት ነው። አይ አም ፍሮም ኢትዮጵያ ብለን መመለስ እንችላለን ማለት ነው። ዌር አር ዩ ፍሮም ይሄኛውን ፕሮናንስ እናድርገው ዌር where are you from ከየት ነው የመጣው ወይም ደግሞ ሀገር የት ነው ይሆናል ማለት ነው። እዚህ ጋር ደግሞ i don't understand አልገባኝም ማለት ነው። እዚህ ጋር understand ማለት ማወቅ ወይም መገንዘብ ይሆናል። መገንዘብ ያው ሞር ይገልጸዋል። understand ማለት መገንዘብ ማለት ነው። i don't understand ስንል ግን ያው አልገባኝም ማለት ይሆናል። ይሄ don't negative ነው የሚሆነው። i don't understand አልገባኝም። ስለዚህ ምሽመድደው ቀላል ነው ማለት I don't understand. You understand? ተብለን ስንጠይቅ ከገባን yes ማለት እንችላለን። ካልገባን ደግሞ I don't understand. አልገባኝም ብለን መመለስ እንችላለን ማለት ነው። እዚህ ጋር ደግሞ what do you think? What? የኛ ፕሮስ እናድርገው what? What do you think? ምን ታስባለህ? ወይም ደግሞ ምን ታስቢያለሽ ይሆናል ማለት ነው። What do you think? ይሄ you የምንለው ማለት አንተ ይሆናል ወይም አንቺ ይሆናል ለሁለቱም ስለሚሆን ማለት ነው። what do you think ምን ታስባለህ ወይም ምን ታስቢያለሽ ብለን እንጠይቃለን ማለት ነው ማለት ነው። እዚህ ጋር ደግሞ what is your phone number what አሁን እዚህ ጋር what is your phone number እዚህ ጋር phone number ማለት ስልክ ቁጥር ማለት ነው። what is your phone number ስንል ስልክ ቁጥርህ ወይም ስልክ ቁጥርሽ ስንት ነው ይሆናል ማለት ነው። what is your phone number እዚህ ጋር ደግሞ ይሄ የመጀመሪያው የመጨረሻው ነው ዛሬ ይዤላችሁ መጣሁኝ። what do you mean ምን ማለትህ ነው ወይም ደግሞ ምን ማለትሽ ነው ማለት ነው። what do you mean what do you mean ምን ማለትህ ነው ወይም ምን ማለትሽ ነው ማለት ይሆናል ማለት ነው። እነዚህ ኮመን እንግሊዝ ፍሬዝስ የምንላቸው ማለት በየቀኑ ሊያጋጥሙን ወይም ደግሞ ልንጠቀምባቸው የሚችሉ አስፈላጊ ሀረጎች ናቸው። ክፍል 49 ይሄን ይመስል ነበር። በክፍል 50 እስከምንገናኝ ቻው፣ ሰላም ሁኑ።